ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁበት ሰላም ጤና እመኝላችኋለሁ መግቢያችን ላይ የተመለከታችሁት ምስል ከትናንት ጀምሮ በፌስቡክ ትዊተር ኢንስታግራም ቲክቶክ ላይም በሰፊው ሲዘዋወር ነበር ሀገራችን ላይም ቫይራል የሆነ ምስል ነው ድርጊቱ እንግዲህ እጅግ አሳፋሪ ካንድ መለዩ ለባሽ የማይጠበቅ አሳዛኝ ተግባር ነበር ተራባርቦ በፖሊሶቹ የተደበደበችው ልጅ ማናት ስራዋስ ምንድነው ለምንስ እንደዚህ ጨከኑባት ምን ፈልገው ነው የሚለውን ለማጣራት ሞክረን ነበር እንግዲህ ልጅቷ የ20 አመት ስትሆን ስሟም ሳሚራ መሐመድ ይባላል ዛሬ እንግዲህ ፖሊስ ጣቢያ ቀርባ ስለነበረው ነገር ቃሏን ሰጥታለች ዋንኛው ምክንያት እንግዲህ ለምን ተለምኛለሽ ብለው ነው የደበደቡኝ ነው ያለችው መተዳደረው እንግዲህ አንድ ልጅዋን ይዛ እየለመነች ነው ራሴንና ጆሬን እያመመኝ ነው መኪና ስር ለምን ተለምኛለሽ ብለው ነው ፖሊሶቹ የደበደቡኝ ስትል ቃሏን ሰጥታለች ጀሞ ሚካኤል ከሆቴል የወጣ ምግብ በልተን የሁለት አመት ልጅን ሲፈን ከድርን ጡት ያጠባዋት ነበር ፖሊሶቹ መጡ ሲባል ሌሎቹ አጠገቤ ነበሩት ሮጡ አመለጡ እኔ ግን ልጄን ይዤ መሮጥ አልቻልኩም በዛ ምክንያት እንግዲህ ያዙኝ አንደኛው ፖሊስ ከኋላዬ ጨመደደኝ በጥፊ መታኝ በጠረባ ጣሉኝ ቀጠቀጡኝ ስትል ተናግራለች ለፖሊስ ህመም እየተሰማኝ ነው ራሴና ጆሬን በጣም ያመመኝ ነው የሚገኘው ብላለች መኪና ስር ለምን ተለምናላችሁ ብለው ነው ፖሊሶቹ የደበደቡኝ ብላለች እንግዲህ ሳሚራ አክላም እኔ ብቻኛ ነኝ ልጄንም በብቻኝነት ነው ማሳደገው ኑሮ ከብዶኝ ነው ደህነት ከብዶኝ ነው ወደ ጎዳና የወጣሁት ከርታታ የሆንኩኝ የልጅናት ነኝ በማለት ቃሏን ሰጥታለች የልጅ አባት አጠገቤ የለም የሐረር ተፈናቃዮች ነን ካርን ተፈናቀል ነው ብላለች ሳሚራ ከሁለት አመት በፊት ተፈናቅዬ አዲስ አበባ መጣሁ ቦሌ ቡልቡላ ሸራው ጥረን ነው የኖርን ያለነው ስትልም ተናገራለች ኑሮ ከተባለ ማለት ነው አቅም የለኝም ፍርዱን ካላ አገኛለሁ ብላለች ፍትህ ከአገርና ከህዝብ እጠብቃለሁ በማለት ተናግራለች ህብረተሰቡም እንግዲህ ለሳሚራን ለመርዳት እየተንቀሳቀሰ ይገኛል በዙሪያው እንግዲህ የአዲስ አበባ ፖሊስ መግለጫ ከመሽ አውጥቷል መግለጫው እንደዚህ ይላል ከፖሊስ የሙያ ስነ ምግባር ውጪ በአንዲት ግለሰብ ላይ ድብደባ የፈጸሙ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ አስታወቀ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው ሚካኤል አደባባይ አካባቢ መስከረም 21 ቀን 2014 ዓ.ም ምረት ከቀኑ 5 ሰዓት አቶ ጃፋር አሊና ኮንስታብል መስፍን የተባሉ የቆሪ አካባቢ ፖሊስ ጣቢያ አባላት አንዲትን ግለሰብ በአስነዋሪ ሁኔታ በመደብደባቸው በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል ይላል ህግን በመተላለፍ ጥፋት በሚፈጽሙ አባላትና አመራሮች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል ፖሊስ አስታውቆ ህብረተሰቡ እንዳይነት ከፖሊስ የሙያ ስነ ምግባር ውጪ የሆኑ ድርጊቶች በሚፈጽሙበት ወቅት በፍጥነት ጥቆማ እንዲያደርግ እየገለጸን ግለሰቧን በደበደቡ የፖሊስ አባላት ላይ አስፈላጊውን እርምጃ ወስዶ ውጤቱን ለህዝብ የሚያሳውቅ መሆኑን የአዲስ አበባ ፖሊስ ገልጿል ይላል እዚህ ምስሉ ላይ የምትመለከቷቸው እንግዲህ እነዚህ ሁለት ፖሊሶች ናቸው ሳሚራን የደበደቧት ማለት ነው እንግዲህ ያሳያችሁ እቺ ልጅ የሐረር ተፈናቃይ ናት የለመነሽ የምትተዳደረው ህፃን ልጅ አላት የደበደቧት ደግሞ ህፃኗ ፊት ነው እንደምታዩት ወንድ ልጅ እንደዚህ ቢመታ ኳስም እንደዚያ ይመታም ነገር ግን ደግሞ ሴት ብትሆን እንደው በሴትን በቲራ መምታት እንደዚህ በጫማ ጆሮዋ መምታት እኔ አይገባኝም ካቅም በላይ ነው ለማንኛውም እንደዚህ አይነት ተግባሮች ሲኖሩ ቶሎ ውጤቱን ለህዝብ ማሳወቅ መልካም ነው ግን ያው ኢትዮጵያ ውስጥ ለውጡ ታች ድረስ የደረሰ አይመስለኝም አሁን እንደዚህ ይባላል ያው ነገ ተረስቶ ሰዎች ወይ ቦታ ቀይረው ሌላ ቦታ ተመደበው ወይ ስራቸውን ይቀጥላሉ ወይ ደግሞ ተረሳስተው ይቀራል ያው
እቺ ልጅ ግን እንደዚህ በተመታችው በተለይ ጆሮዋ ላይ መጥቷት በዚህ ጫማ ይሄ ጆሮዋ የመድማት የመስማት ችግር ሊያጋጥማት እንደሚችል ይተበቃል። ስለዚህ እንግዲህ ህብረተሰቡ አዋቶም ቢሆን እቺ ልጅ ቢረዳት ከዚህ ከለመና ብትወጣ መልካም ነው። ብዙዎቻችንን እጅግ የበለጠ ያሳዘነን ህፃኗ ፊት ልጇ ፊት እንደዚህ መመታቷ ነው። ልጅቷ ላይ የሚፈጠረው ከባድ የሆነ ጠባሳ ይኖራል። ለምን ለምንሽ ብሎ እንደዚህ ከተደበደበ ሰው እንግዲህ ሌላ ነገር ሲሰራ ከተያዘማ እንዴት እንደሚደበደብ እግዚአብሔር ነው የሚያውቀው። ይሄም ነገር እንዲወጣ የሆነበት ዋነኛው ምክንያት በአካባቢው ሰው ስለነበረ በቪዲዮ ስለተቀረጹ እንጂ ቪዲዮ ባይኖር ሚሊዮን እንደሚችል ይታወቃል። ከዚህም በላይ ተደብድባ ወይ ደግሞ ታስራ ነበር የምትገኘው። እንደዚህ በብዙ ብዙ ሰዎች የሰሚር አይነት በቪዲዮ ያልተቀረጹ እጅግ አስነዋሪ ሆነ የፖሊስ ድብደባ የሚደርስባቸው ዜጎቻችን አሉ። በተለይ ፖሊስ ላይ የምናየው ይሄ ጋጥ ወጥነት መብታቸውን አለማወቅ በጣም በሰፊው አለ። ስካውን ድረስ እንግዲህ ታች ድረስ መጥቶ ምንም አይነት ለውጥ አናይም። በተለያዩ ጊዜ በየቀኑ እናስተውላቸው ነው። ከተማ ስንሄድ መንገድ ስንሄድ ሰው ሲይዙ እንደዚህ ነው የሚደበድቡት። ለማንኛውም እንኳን በተለይ ቪዲዮን ቀርጾ ለብዙዎቻችን ይህን ቪዲዮ እንድናየው ያደረገን ሰው ሊመሰገን ይገባል። እንግዲህ ውጤቱን ደግሞ አዲስ አበባ ፖሊስ ያስታውቀን ለናንተ የምናቀርብ ይሆናል። እንግዲህ የሰሜራ መሐመድን ጉዳይ የሚመለከተው ፕሮግራማችን ይሄንን ይመስላል። እስቲ በጉዳዩ ላይ እንወያይበት። አዲስ አውቶች ነን። መልካም የሬቻ በዓል ይሁንልን። ደግሜ እስከማገኛችሁ ድረስ ጤና ይስጥልን። ኢትዮጵያ ለዘላለም ትኖር።